መጣ አንችልም ዛቲስ ዋይ የኢትዮጵያ ኦፖዚሽን የትም ቦታ ሊደርስ ያልቻለው እየተሰበሰቡ አጫጭቡ ይባላል በባንዲራ ይሰቅሉና እንትን ያረጉና ከዛ እንወለለ ሆብለላለን ገንዘብ አዋጥተን እንመለሳለን ዛት ሹድ ስቶፕ we have to ask ገንዘባችን የት ሄደ ምን እየተደረገ ሁለተኛ ዲቤት ፕሊስ ዲቤት ፐብሊክ ዲቤት በኢትዮጵያ ጉዳይ ላይ ምንም ድብቅ ነገር ሊኖር አይገባም ኦነግና ግንቦት ሰባት ብቻቸው የሚነጋገሩት ኦነግና መያድ ብቻቸው የሚነጋገሩት ኦነግና የነመራራ ድርጅት ወይም የመያድና የነመራራ ድርጅት ብቻቸው የሚናገሩት ነገር መኖር የለበትም ላስት ታይም ይሄ በቅንጅት ኤፍዲ የተደረገው እንደዛ አይነት ነገር we should not allow never ማለት መቻል አለብን ጥቂት ሰው ነው ያን ጊዜ ያን ያለው ስማችን እንደንት እንዲረክስ ተደረገ look ወደ ትውዚ ዛሬ ቤንች ማጂውልች ወላችሁ የዛ የተቃወመው ፖሊሲ ውጤት እንትኖ ናቸው ሰላባን የሆኑት ኤትኒክ ፌደራሊዝም ሮንግ ነው ግዬ ወይም ብለን ያሉን ሰዎች የሱ ውጤት ነው ዛሬ ሰውን እየገደለ ያለው እና ትክክል ነው የሚሉ ሰዎች መፍታቸው ነው ግን እስቲ ስለዚህ ነገር በፐብሊክ እንትን ትክክል ነው የተባለ ዲሞክራሲ ነው አጨብጭቡ የተባለ የሚባለው ነገር ኖ ማለት መቻል አለብን ድፍረቱ ይኑረን ነፃ ሀገር ነው የምንኖረው ኢትዮጵያ አይደለንም ያለ ነው ማንንም ሊያፈራራኝ አይችልም እዚህ nobody you know ማንንም ብላክሜል ሊያረጋኝ አይችልም we should never allow to be blackmailed by anyone any referral እዚህ ላይ ላቁም thank you በጣም በጣም አመሰግናለሁ ዶክተር አሰፋ እንግዲህ ያው እርሶ መቼ ሞደስት ሰው ነው ግን ያው ይሄ የሳይበር ስፔስ ስለሆነ ሰው አበባ በመስጠት እጁን ጣቱን በማውጣት አውራ ጣቱን በማሳየት ምስጋናውን እያቀረበ ነው ያለው ማይኩን ለወለላው እለቃለሁ አመሰግናለሁ እሺ በጣም አመሰግናለሁ ዶክተር አሰፋ ጊዜዎትን ማጥፋት ብቻ ሳይሆን ያቀረቡት የምርምር ጥናት ሁላችንንም የሚያስተምር ነው። በአሁን ሰዓት በመደረግ ላይ ያለው ናሬቲቭን የመለወጥ ጉዳይ ነው። በአማራ ላይ የደረሰው በአገዛዙ በመሬት ይዞታ በአካባቢውና በየትኛውም የአማራ ክልል ተጠቃሚ እንደሆነ እንጠይቅና በመገዘዝ ተራራ ላይ ወገቡን በገመድ አስሮ በትንሽ ዶማ በእጁ እየቆፈረ ህሉን የሚዘራው የአማራ አርሶ አደር ነው። በጎንደር መኪናና የመኪና መንገድ አይቶ የማያውቀውን አርሶ አደር እናመዛዝብ። ለዘመናት አማራ ገዢ አማራ ጨቋኝ እየተባለ ያለውን እንዴት እንደምንለውጠው መነጋገር አለብን። በአሁን ጊዜ በኢትዮጵያ በትምህርት ቤቶች የታሪክ መጽሐፍ ተብለው የተደረሱትና ህፃናት የሚማሩበት አጼ ቴዎድሮስ አጼ ምኒልክና ኃይለ ሥላሴ መጥፎ ኋላ ቀርና የተሳሳቱ ገዢዎች ተብለው ጨካኝ ገዳይ ሆነው ሲቀርቡ አጼ ዮሐንስ ትክክለኛና ህጋዊ የሆኑ ብቸኛ ንጉሠ ነገሥት ሆነው ቀርበዋል። ይሄ በኢትዮጵያውያንና በኢትዮጵያዊነት ላይ እያደረሰ ያለውን አደጋ እንዴት ያዩታል? ይሄንስ እንዴት ነው በአሁኑ ሰዓት መከላከል የሚቻለው? በዚህ መስክስ ምን ማድረግ አለብን? ይሄ ነው የኔ ጥያቄ። በጣም እናመሰግናለን። ይቀጥሉ ዶክተር። እሺ። ወላችሁ የጎሳኝነት የጎሳ ብሔረተኝነት ethnic nationalism አንድ ዋና መገለጫው የታሪክ ክለሳ ነው historical revisionism ethnic nationalism can never be imagined without revisionism ታሪክን መከለስ አለበት ታሪክን መከለስ ብቻ ሳይሆን እንደውም ታሪክን ፍቆ ሰርዞ ደልዞ አዲስ ታሪክ ይፈጥራል ዛሬ ለትግራይ ህዝብ አዲስ ታሪክ እየተፈጠረ ነው ያለው አዲስ ሰዎች እኛ መከለነን የዚህ እንትመን የተለየ ህዝብ ነን የሚለው እየተነገረው ነው ያለው እና ይሄ የሌላው ህዝብ ደግሞ ታሪክ መፋቅ ሌሎችን ተስማቸውን ጥላሸት መቀባት ሌሎችን ማስነወር ሌሎችን ለማጥፋት የሚደረገው እንትን አንድ አካል ነው ተመልከቱ ዛሬ እዚህ አሁን ወንድማችን የጠየቀው ነገር ቴሌቪዥን ላይ በቴሌቪዥን መጥቶ የምንመለከተው ነው በየጊዜው እንትና የማነሱ እንደውም አንዳንድ እንትን ላይ የምሊክ እንትን ምሊክ ደግሞ በጣም የተጣሉ ሰዎች ሰው ናቸው እዚህ በወያኔ ትግሮች እንትን ውስጥ እና ይሄ እንዲህ አይነት ታሪክ መደለቅ የሚያስገርም አይደለም የኤትኒክ ናሽናሊዝም አንዱ የሚፈጥረው
ሳይኮሎጂ ምንድነው ይሄንን የታሪክ ክፍተት ይፈጥራል በሱ ቦታ ሌላ ነገር ሌላ የሌለ ነገር ጽፎ ያቀርባል አሁን የወያኔ ብቻ አይደሉ የኦሮሞ ናሽናሊስት ሊትሬቸር ብትመለከቱ ትደነግጣላችሁ ይጽፉትን ነገር አንድ ምሳሌ ልንገራችሁ አንድ ጊዜ እንደውም አንድ ቦታ ላይ እንደሚያለው እና ጀነራል አንዱ የመጽሐፍ ላይ ነው ተጻፈው ጀነራል አስመራ የተገደሉት ጀነራል ደምሴ ቡልቶ አሉ እና ይህ ሰውዬ እንግዲህ ኢትዮጵያዊ ናቸው በነ እንትና በነ መንግስቱ ላይ የመንግስት ግልበጣ በተደረገ ጊዜ ተገደሉ እና ተገለው በአሰቃቂ አይነት አንገታቸው ተቆርጦ ተነረታቸው ተጎትቷል እዛ እንትን ውስጥ አስመራ ውስጥ ይሄ ድርጊት በእሳቸው ላይ ብቻ አይደለም የተደረገው በሌሎችም ላይ ተደርጓል እና እሳቸውን አስመልክቶ አንድ የኦሮሞ እንትን ቤተኛ ሲጽፍ እሳቸው እንደዚህ የተደረጉት ኦሮሞ ስለሆኑ ነው ብሎ ነው የጻፈው ሞቲቢያ የሚባል አቢሲኒያን በፈረቃ የሚል መጽሐፍ ውስጥ ያንን ማንበብ ትችላላችሁ እና እንደዚህ አይነት አዲስ ታሪክ መፍጠር የሌለ ነገር መፍጠር የብሔረተኝነት አንዱ እንትን ነው ይኸውላችሁ ላንብብላችሁ ጀነራል ደምሴ ቡልቶ እንደዚህ በወታደራዊ ችሎታቸው እጅግ የተደነቁ ከመሆኑ በላይ በኦጋዴንና በኤርትራ ከፍተኛ ወታደራዊ ጀብዶችን የሰራ ሆኖ ሳለ መፈንቅለ መንግስት ሞክሯል ተብሎ አቻ የሌለው ፋሽስታዊ ድርጊት የተፈጸመበት አንድ ከፍተኛ ጀነራል ነው። በመፈንቅለ መንግስቱ ሙከራ የተሳተፉ ጀነራል ደምሴ ብቻ ሳይሆን ሌሎችም የአማራ ጀነራሎች እያሉ ደምሴ ከተገደለ በኋላ አንገቱ ተቆርጦ ሬሳው በአስመራ አውራ ጎዳና ላይ በመኪና የተጎተተው ለምን ነበር? መልሱ አጭር ነው። ኦሮሞ ሆኖ እስከ ጀነራል ማለግ የተሰጠው ጌቶቹ የሚፈልጉትን እንዲፈጽም እንጂ ስልጣን ለመያዝ ከማሰብ አልፎ መዶለቱ እነርሱ ከሱ የማይጠብቁት ለሌሎች መጥፎ አርአያ ለመሆን ስለሞከረ ይህ ፋሽስታዊ ድርጊት ተፈጸመበት። ድርጊቱ የሞተውን ጀነራል ለመጉዳት ሳይሆን ለቀሩት የኦሮሞና ሌሎች አማራ ላልሆኑ ማስጠንቀቂያና ማስፈራሪያ እንዲሆን ተብሎ ነው። ኦሮሞ ሆኖ ያውም በትልቅ ስልጣን ላይ ሆኖ ስልጣን ለመያዝ ቀርቶ መመኘት እንደማይቻል ይህ ድርጊት ግልጽ ያደርጋል። ይህ እንግዲህ ሞሲድያ የሚባለው ዋና የኦነግ ፕሮፓጋንዲስት የነበረ በደርግ ጊዜ ደግሞ የሰርቶ አደር ጋዜጣ ኢንተርናሽናል ክፍል ዋና ኃላፊ የነበረ ሰው ነው። ዛሬ ካናዳ ውስጥ የሚገኝ ቀደም ሲል እንትን ኡርጊ የሚባለውን ፕሮ ኦኤልኤፍ የሆነ ጋዜጣ አዲስ አበባ ውስጥ እዛ ላይ ዋና ጸሐፊ የነበረ ሰው ነው። እና እንደዚህ አይነት ነገር ነው የምታወጣው። አሁን ተመልከቱ፣ ይሄ እኚህ ሰውዬ ኢትዮጵያዊ ናቸው። የመንግስቱ መንግስት እንደዛ ያደረገው እኚህ ሰውዬ ብቻ አይደለም፣ ሌሎችንም አድርጓል። ኦሮሞን ምናምን ውስጥ ገብቶ አይደለም ይሄን ያደረገው፣ የገደላቸው ስልጣኑ ስለተቀናቀኑት ሌሎቹንም ጀነራሎች እንደዚህ አይነት በአሰቃቂነት እነ ጀነራል ፋንታ በላይ እንዴት ተደርገው ተቀጥቅጠው በአሰቃቂነት ነው የተገደሉት። ግን ብሔረተኞች እንደዚህ አድርገው አዲስ ታሪክ ፈጥረው አሁን ይሄ እንግዲህ ብዙ ሚሊዮን የሚቆጠሩ ወጣት ኦሮሞዎችን የሚመርዝ ነው፣ አማራን እንዲጠላ የሚያደርግ ነው። ኤግዛክትሊ ዚስ ኢዝ ዋት የትግራይ ብሔረተኞች ያደረጉት። ብዙ ነገር ጠቅሼ ይሄንን እንትን ማድረግ ይችል ነበር። የጻፏቸውን አንብቡ የምላችሁ ለዚህ ነው። አደገኛ ነው። ሌላ ሰው ነው የሚፈጥሩት፣ ጥላቻ ነው የሚፈጥሩት። እና ከዚህ አንጻር ነው መታየት ያለበት የነሱ እንትን እንደዚህ ነው። ሁለተኛ እብሪተኛ ያደርጋል፣ አዲስ ታሪክ ይፈጥራል። አንድ ነገር ላንብብላችሁ። ይሄ አንድ የራስ እኚህ ስሁል ሚካኤል የሚባሉ የእሳቸው ዝርያ ነኝ የሚል ካናዳ ውስጥ የሚኖር ዌብሳይት ያለው ሰው የጻፈው ነው። ቅንፍ ይከፈታል። ትግራይ በአፍሪካ ቀንድ ያሉ ስልጣኔዎች ሁሉ እናት ነች። የግዕዝ ፊደል የክርስትናና የእስልምና ምንጭ ነች። ትግራይ የቅዱስ ያሬድ፣ የአክሱም፣ የሀና፣ ውቅሮ፣ ነጋሽ ሀገር ነች። ትግራይ የአይበገሬዎቹ ንጉሠ ነገሥታት የነዛና ካሌብ፣ አርምሃ፣ አብርሃ፣ ፍላንዳ፣ ዘርዓ ያዕቆብ፣ ዮሐንስ፣ ራስ አሉላ፣ ጀነራል ሀያሎም እና ሌሎች ግዞች ሀገር ነች። ትግራይ የሙሴ ታቦት መቀመጫ፣ የፍትሐዊ ሰዎች፣ የደፋሮች፣ የነጻና ዳኝነት አዋቂ ሰዎች ሀገር ነች። በታሪካችን ይቅርታ የምንጠይቅበት አጠፋው ማሩን የምንልበት የምንፈራበት ምክንያት የለም። ተመልከቱ፣ ይሄ
ቲፒካል እብሪት ነው። ብሔረተኝነት እንዲህ አይነት የሰከሩ ያበዱ ሰዎችን የሚፈጥር ነው። ይህ የጥቂት ሰዎች እንትን አይደለም። ዛሬ የትግራይ ይሄ አንድ ወጣት ልጅ ነው። ተመልከቱ፣ በዚህ አይነት የታነጸ የትግሬ ተወላጅ ነው ዛሬ ያለው። ትውልዱ እንደዚህ አይነት ነው። 38 አመት በዚህ አይነት ነው። ተመልከቱ፣ ቀድሜ ያልኳችሁ ነገር አለ። 90.3% ከ49 አመት የሚበታች ያለ ነው። ጀነራሶንን እንኳን ከዜሮ እስከ 10 ብቻ የነበረው ነው ወያኔ አፌክት ያደረገው። ከ10 አመት እድሜ በላይ ያለውን ኢትዮጵያዊነቱን በምንም አይነት አልነካውም ያለ 18 ፕሮፓጋንዳ እንኳን ምንል፣ ዛሬ 90.3% የሆነው ፖፑሌሽን በዚህ አይነት ጥላቻ ውስጥ በዚህ ያደገ ነው። እነዚህ ነው ወደ ኢትዮጵያዊነት ይምጡ ብለን እንትና ምንለው። ከባድ ፈተና ነው። እሺ፣ ይሄ ነው። ለዚህ ነው ብሔረተኝነት አደገኛ ነው ብዬ መላችሁ። መራዥ ነው፣ ማንነትን የሚቀይር ነው። ሰባ ከሰባይነት አውርዶ አሁን ይሄ ከምንም ነገር በላይ ትግሬ ነው። ከትግሬ ውጭ የሆነ ሰው አይደለም። የአክሱም ስልጣኔ የትግሬዎች ነው። የዛና ትግሬ ነው። ቅዱስ ያሬድ የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ የሚያከብሩት ትልቅ የኢትዮጵያ ቤተክርስቲያን ሰው ትግሬ ነው። እንግዲህ አሁን ቅዱስ ያሬድ ጎንደር ሁሉ ሄደው ነው እዛ ቤተክርስቲያን ሲያቋቁሙ የነበሩት። እነዚህ ሰዎች አገራችን የሚሉት ድፍን ኢትዮጵያን ነው። ግን ተመልከቱ እንዴት አድርገው አዲስ ታሪክ ፈጠሩ። ይሄ የኤትኒክ ናሽናሊዝም መገለጫ ነው። በዚህ ሁሉ ውይይት ያስፈልጋል። ዝም ብለን እኮ ነው ሆይ እያልን ኦነግ ተቀየረ እትካሌ ተቀየረ እያልን እንትን የምንለው። እባካችሁ እባካችሁ፣ አሁንም ደግሜ እነግራችኋለሁ፣ አንብቡ አንብቡ፣ ሪድ ሪድ ኤንድ ሪድ። ታንክ ዩ። እንደው አንዲት እንደ ጥያቄ በርጌ ባቀርባት ወይም እንደ አስተያየትም ልትወስደው ይችላለህ። የጎሳ ከፖለቲካ አጥፊ መሆኑን ምንም ግልጽ ነው። ለምሳሌ ሞረሽ፣ እኔ ለራሴ አሁን ኢትዮጵያን አማርኛ ተናጋሪ እየሞተና እየተገደለ ያለው እኮ አንተ መኖር የኢትዮጵያ መኖር ምክንያት ነው። ያንተ መኖር የኢትዮጵያ መኖር ምክንያት ነው። ስለዚህ አንተን ካጠፋን ኢትዮጵያ እንደፈለግን እናርጋታለን ነው። ስለዚህ ሞረሽን ራስን እስቲ መጀመሪያ እናድን ኢትዮጵያን አገር ለማዳን ብሎ የተነሳ ድርጅት ነው። አንተስ ምን ትላለህ ወገኔ? ይህን ጥሪ እንዴት ታየዋለህ? አዎ፣ እንግዲህ አሁን ቀደምም እንደተናገርኩት ዋናው ነገር ይሄ ህዝብ ላይ የተነጣጠረው ፍላጻ ከኢትዮጵያ የኢትዮጵያ ብሔረተኝነት ብቸኛ ተሸካሚ ነው ከሚለው አስተሳሰብ የመነጨ ነው። ይሄ የወያኔዎች ብቻ ሳይሆን የጣሊያኖች ይዘው ያመጡት እነሱ እንደውም ኢንትሮዲስ ያደረጉት ከዛ ደግሞ በእነዚህ በነ ፕሮቻስካ በሚባለው አቢሲኒያ ዘ ፓውደር ባራል በሚለው መጽሐፍ ላይ በ1934 በግልጽ የጻፈው ነው። አማራ የሚባል እንትን አቢሲኒያ የሚባል ሀገር ነው እንደ አንድ ማልቲ ኤትኒክ እንትን አቢሲኒያ ነው የሚለው ኢትዮጵያ ማለት እንኳን አይፈልግም ትንሽ ክፍል ለይቶ እንትን ለማለት እና ያ እንትን ነው። ነገር ግን አንድ ነገር እኔ ቅድም እንዳልኩት ይሄ ህዝብ በደረሰበት ነገር ድምፁን ማሰማት መቻል፣ እየተደረገበት ያለውን ነገር መከታተል፣ በንቃት ማየት፣ በኢኮኖሚ፣ በሶሻል፣ በትምህርት፣ በጤና እየተደረገ ያለውን ነገር ማንም የሚከታተልለት የለም። ማንም ይሄንን ምን እየደረሰብን ነው ብሎ ይሄ አሁን ቅድም ሲቪክ እንትን ምላችሁ ይሄን እንዲህ አይነት እንቅስቃሴ ግንዛቤን ነው መብቱን፣ ሁለተኛ እንደ ኢትዮጵያዊ መብቱን ማንም እንትን ሊለው እንደማይገባ ለሌላውም ድምፁን ማሰማት መቻል አለበት። አለው ብሎ ማለት መቻል አለበት። መኖሩን እንትን ማለት አለበት። መኖሩን ደግሞ ኢንፎርምድ የሆነ አሰርቲቭ የሆነ የነቃ ጥቅሙን መብቱን ለይቶ የሚያውቅ ግንዛቤ ሲፈጥር እንደዚህ አይነቶቹ የእሱ ተወላጆች በየትኛውም የፖለቲካ ድርጅት ውስጥ ያሉት አንገታቸው ዛሬ እንደሚታየው የደፉ ሰዎች ሳይሆኑ ለምሳሌ